This is what I have been. Your speed, understand the key elements of. Wait a minute! Who are you? Guys, the one right there, the one who is struggling, that's me, Amiro Bob, a former audio and video electronics technician and now a content creator. Here you go. Today I decided this video to be my official first vlog. አሰላሙ አለይኩም ሃይ ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ ዛሬ አዲሱን vlogአችን እንጀምራለን። ሩሜ በጣም ጠባብ የሆነች ነው። በጣም ትንሽ ሩም ናት ያለችኝ። እንደምታዩት እዚህ ጋር አልጋችን አለ። መስኮቶች ሁለት መስኮቶች አሉ። ሴንሴሽናል። እዚህ ጋር እንደምታዩት ዩቲዩብ ስቱዲዮአችን በዚህኛው በኩል እናርቀዋለን። ከዚህ ዳይሬክት ላይት ከዚህ በኩል እየመጣ ስለሆነ ወደዚህኛው ሳይድ በላይት እንዲገባ እናርቀዋለን። ሌላ ምንም ነገር አንጠቀምም። ያለንን በሙሉ ነው የምንጠቀመው። ኢንሻአላህ ሁሉንም አሳያችኋለሁ። ዛሬ ሩሜን አብረን ነው የምናስተካክለው። ብዙ ጊዜ ቀያይረዋለሁ ቦታውን፣ ግን ዛሬ አሪፍ ቦታ እዚህ ጋር እንተናርጋለን ማለት ነው። Two hours later.